ታዲያስ አዲስ የምታደምጡ ታዲያስ አዲስ ነው። በመላው ዓለም ነው የምንደመጠው። የተለያዩ አዳዲስ ነገሮች ሲያጋጥሙ ያው እንግዲህ በመላው ዓለም እንደውላለን። የዛሬ ትልቁ ወሬ ነበር በተለይ በአሜሪካን ሲልቨር ስፕሪንግ በሚገኘው እጅግ በጣም ተወዳጅ በሆነው ሻላ ሬስቶራንት ላይ የደረሰ ዝርፊያ ነበር። ከሱ ጋር በተገናኘ ቅድም ስናወራ ነበር ወደ ባለቤቶቹ ደወላርግ ያለው ከባለቤቶቹ አንዱ እንግዲህ አቶ በለጠ ስለሆነ ላወራው ነው። ጤና ይስጥልኝ። ጤና ይስጥልኝ። ጤና ይስጥልኝ ሰፉዬ፣ እንዴት ነህ? ሰላም ናችሁ? እግዚአብሔር ይመስገን ሰላም ነን። አለን አለን። እንግዲህ ዜና በጣም ብዙ መገናኛ ብዙሃን ይዘግበውታል። ምንድን ነው የተፈጠረው በሌ? ሰፉዬ፣ ከትናንት ወዲያ ማታ ላይ ከአራውንድ 12 ኦክሎክ ላይ እኛ ጋር ሁልጊዜ ምን አለ መሰለህ፣ አምስት ቀን ዘፈን አለን። እነ ፈሌ ታውቃለህ፣ አንተ ጋር ኢንተርቪው ያደረገው ሙሉ ባንዱ ፈሌ፣ እነ ሰላሚ ነው። አሁን ነገም እንዲህ በኩሉ የጃዞ ጃኖ ባንድ እና ሁለቱም ቀን ዘፈን የለንም። ሴኩሪቲ ማናት እንትን አንልም፣ አናስቆምም እዛ ጋር እና ላይክ ከስተመር እያለ እኔ በህይወቴም አሜሪካን ሀገርም እንደዚህ ሶስት ሰው ጋን ይዞ ገብቶ ከስተመሩንም ሰራተኞችንም ኪስ ፈትሾ ራብ አርቆ አስተኝቶ መሬት የተወሰነ ላይክ ቴን ሚኒት አካባቢ ነው ዘርፎ የወጡት እና ሰው አልተጎዳም። ዘጉርቲንግ እና ይሄ ነገር በሞንጎሞሪ ካውንቲ በታሪክም አልነበረም። በጣም ነው የተደናገጡ። ትናንትና ዘ ሆል ዴይ ኒውሱ ቻናል 5 ቻናል 9 ፋክስ እንደገና እንትኖቹ ይሄ ኢንቨስቲጌተሮቹ ሙሉ ቀንኛ ጋር ካሜራ የተለያየ 16 ካሜራ አለው ሬስቶራንቱ ትልቅ ነው እንዳየው ሰፉዬ ሰፊ ነው። እሱን ቼክ አደረጉ ሰዎቹ ማስክ አድርገዋል። የያዙስ ደግሞ የሚገርም ነገር ሌላ ጊዜ ሽጉጥ ምናምን ነበር ይሄ ኬፌ ኬኤፍ 49 የሚባለውን ላይክ እንደ ማሽን ገን አይነት መሳሪያ ነው ያዙ ኬፌ ኤኬ 47 ሀፕን አደረገ። እኔ የጠዋት ሽፍት ታውቃለህ፣ ሶስት ነን ሬስቶራንቱ ሆን የምናደርገው። የእኔ ፓርትነር ነበር እዛ ደወለልኝ። ከቢቲ ዲሲ ስለነበር ተነስቼ ሄድኩኝ። አየሁ ካሜራውንም ከፖሊሶችም ጋር አወራን። ኤቭሪባዲ ምንም ስላልሆነ እዛው ያሉትም ከስተመሮች ተረጋጉ። እዛ ቁጭ ብሎ የተወሰነ ሰዓት የጀመሩትን ጠጥተው ምናምን አለፈ፣ በዛ መልኩ ማለት ነው። ግን ኔክስት ደይ ትናንትና ጠዋት እኔ የነበርኩ ከፍተው 10 ሰዓት ላይ ከፈትኩ። ከዛ በኋላ ልነግርህ አልችልም። እንዳልከው ወርልድ ዋይ በጣም እንትን ተብሏል። ኢቭን ዛ አበሻን በደንብ ቆንጆ አድርጎ ዘግቦታል። ስራችንን እንደ አዲስ ቀጥለናል። ምንም የሆነ ነገር ስላልነበረ እና ኮሚኒቲው በጣም ነው የተቆጨው። ሰዎች በግሩፕ ሆነው ከጎናችን እንሆናለን፣ አበረታታችኋለን። ማለት ሰው ነበርም ሲደውልልኝ የነበረው ኢቨን ከዚህ ከአሜሪካን ድርብዬ ድርቦቅ ጓደኛዬ ነች እና ኤቭሪባዲ ደህና ናችሁ ብለውናል። ሰላም ነን፣ ስራችንንም ጀምረናል። እንግዲህ ባለፈው መጥቼ እንዳየሁት ሬስቶራንቱ በተለይ በጥብስና በቁርጥ በጣም ይታወቃል። ግርግሩ የአዲስ አበባ አይነት ስሜት አለው። ምናልባት እኔ እንደውም ሳስበው የነበረው ምን አይነት ያው ለብሶ ሊሆን ይችላል፣ ግን ከአነጋገራቸው ሊታወቅ ይችላል የዛው ሀገር ሰዎች ነው ሊባሉ የሚችሉት ወይስ እንዴት ነው? ምንድን ነው የጠረጠራችሁት? ተራ ልቦች ናቸው። ምን ይሆናል መሰለ ሰይፉዬ፣ ልክ ክሪስማስ አካባቢ እንደዚህ ልብነት አለ። ላይክ ምንድነው መኪናችንን ይሰብራሉ። ለምን አንዳንድ ሰው ጊፍት ከቤተሰቡ ደብቆ መኪና ውስጥ ያስቀምጣል፣ ልክ ለዛን ቀን ሰርፕራይዝ ለማድረግ እና ስቶሮች ይዘረፋሉ ምናምን እና ይሄ ብዙ ጊዜ የተለመደ ነው። ክሪስማስ አካባቢ ተጠንቀቁ ነው የሚባለው። መኪና ሀይጃክ ይደረጋል፣ ስቶሮች ይዘረፋሉ ምናምን። ግን ይሄኛው የተለየ የሚያደርገው ምንድን ነው ላይክ 12 ፒኤም ላይ ከስተመር እያለ መግባታቸው ነው። ለምን እንደምነስ አልፈሩም? አንደኛ ከዛ ውስጥ ፖሊስ ሊኖር ይችላል፣ የሆነ ሌላ ሰው ሊኖር ይችላል፣ ተባብሮ ሰዎች ሊመቷቸው ይችላሉ። ግን ያን ሁሉ የሰበረ ነገር ስለሆነ ነው በጣም የተገረመው ሰው ሁሉ ኢቨን ኮሚኒቲው ኤቭሪባዲ በጣም ነው ሻክ ያደረገው እንጂ አክሰንታቸው ጥቁሮች ናቸው የሚመስሉኝ፣ የእኛ ሰዎች አይመስሉኝም። እኔ በወቅቱ አልነበርኩም እንዳልኩ፣ ተመስገን ነበር የነበረ የኔ ፓርትነር። ያ ሁሉ እንደ እንትን ታይቷል። አንደኛውም ላይት ስኪን ነው ላይክ ሜይ ቢ ስፓኒሽ ሊሆን ይችላል የሚል ግምት አለ። ከዛ በኋላ ወጥተው እኮ ስልኮቻቸውን የልጆቹን መሬት ጥረውታል። እንደገና ክሬዲት ካርድ ሲጠቀሙ
ከሁለት ስቶር ኢንቨስቲጌተሩ ሄዶ ሁሉም ያን እዛ ያለውን ካሜራ ሼክ አደርጋለሁ ብሎ ነበር። ትናንት ዛሬ ነው እንግዲህ ብዙ ውጤት የምንሰማው። እንደዚ አይነት ነገር ነው ፖች ናቸው ነው የሚመስለኝ። ስለዚህ አሁን ነገሮች ወደ ቀድሞ ቦታቸው ተመልሰዋል። የሻላ ደንበኞች መምጣትና መገልገል ይችላሉ ማለት ነው። ልክ ነው ሰይፉዬ፣ በጣም በጣም እንደውም ከዚህ በኋላ በጣም ቢዚ የምንሆን ነው የሚመስል። ያሉን የብዙ ሰው ብዙ ኢትዮጵያውያኖች በዚህ ነገር ተቆጭቷል። ይህን በግሩፕ እያደረጉ 11 12 ሆነው የሚልኩልን ቴክስት በጣም ነው የሚያበረታታን ለሁላችን። ያ ቤት ሰይፉዬ እንዳየኸው የእኛ ብቻ አይደለም የሁሉም ኢትዮጵያዊ ነው። ወርልድ ዋይ ዲሲ፣ ሜሪላንድ፣ ሲልቨር ስፕሪንግ ለሚመጣ ሰው ሁሉ ቤታችን ክፍት ነው። በኢቢኤስ ላይ እንደውም ዙረት ላይም አቅርባን ነበረ ጥሬ ስጋ በእንትን ታርዶ ነው ቤታችን ሬስቶራንታችን የምናቀርበው እና በጣም ብዙ ሰው ይወደዋል። ቤቱም ሰፊ ነው። 5 ቀን እንዳልኩ ባንድ አለን፣ ሙሉ ባንድ እነፈሌ ናቸው የሚጫወቱት። ስለዚህ ጥሩ ነው ያለው። ኑ ቤታችን ክፍት ነው፣ እኛ ምንም አልሆንም። ላበረታታችሁን በሙሉ እግዚአብሔር ይስጥልን፣ እግዚአብሔር ያመስግልን። ከጎናችሁ ቆማችሁ አይዟችሁ ላላችሁ ሁሉ ከልብ ከልብ እናመሰግናለን። ከዳግም ዝርፊያ ይሰውር ብለናል። መልካም አመሻሽ ደሌ። እሺ ሰይፉዬ፣ ሰላሙን ልኝ፣ እግዚአብሔር ይስጥልኝ። ታንክ ሶ ማች። እንግዲህ ይሄ ነው የሆነው። ትንሽ ዝርፊያ ዝርፊያ በአሜሪካ የሻላ ደንበኞች መሄድ ትችላላችሁ ብሏል። በመላው ዓለም ስለምንደመጥ ነገሩ ንገራችሁ በመላው ዓለም ያለውንም ስሜት የሚያሳይ ነው። አሁን የክሪስማስ ወቅት ስለሆነ ሰርፕራይዝ ምናምን ይኖረ ተብሎ ስለሚታሰብ የሰዓት መኪናሽ ይሰብራሉ ፓርኪንግ ላይ ያለ ነገርም ማለት ትንሽ ለየት ያለ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው።